ውድና የተከበራችሁ ተመልካቾቻችን የሞዳ ፕሮግራማችን እንደቀጠለ ነው። አሁን ደግሞ የምንገኘው ሞዳ ኦንላይን ፕሮግራማችን ላይ ነው። በሞዳ ኦንላይን ፕሮግራማችን የተለያዩ መረጃዎችን እንዲሁም ቲፖችን ወደ እናንተ ይዘን የምንቀርብ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ መጀመሪያ መረጃ ስናልፍ እንግዲህ የመጀመሪያ መረጃችን የሚሆነው የሀገር ውስጥ መረጃ ነው የሚሆነው። ከሀገር ውስጥ መረጃ ስንጀምር ዊንጎ አፍሪካ በኢትዮጵያ የገነባው ዳታ ማዕከል ዓለም አቀፍ መመዘኛ በማሟላቱ የምስክር ወረቀት አገኘ። ይህ ማዕከል እንግዲህ በአይሲቲ ፓርክ ውስጥ የሚገኝ ሲሆን በሀገራችን የመጀመሪያ የሚባለውን በጣም ትልቁን ዳታ ሴንተር ገንብቶ የምስክር ወረቀት አግኝቷል ማለት ነው። ዊንጎ አፍሪካ በ50 ሚሊዮን ዶላር ወጪ በኢትዮጵያ የገነባው ዳታ ማዕከል ዓለም አቀፍ የመመዘኛ መስፈርትን በማሟላት የምስክር ወረቀት አግኝቷል። ዓለም አቀፍ ምዘና ሲደረግለት የነበረው ይህ ማዕከል የቲር 3 ደረጃን በማሟላት የምስክር ወረቀት ያገኘ መሆኑን ባሳለፍነው ሳምንት ተዘግቧል። ለመንግስትና ለግል ተቋማት የተለያዩ የዳታ ሴንተር ሰርቪሶችን ለመስጠት እንደሚያስችልም ተገልጿል። ይህ ማዕከል ከ1000 በላይ ሰርቨሮችን ማስተናገድ የሚችል ሲሆን ያ ማለት በቀላሉ ከ500 እና ከ1000 በላይ ድርጅቶችን ማስተናገድ የሚችል ዳታ ማዕከል እንደሆነም ተገልጾለታል ማለት ነው። የዊንጎ አፍሪካ መቀመጫነቱ በደቡብ አፍሪካ ሲሆን በሀገራችን ውስጥ እንግዲህ በአየር ንብረት፣ በሴኩሪቲ፣ በመሬት አቀማመጥ በጣም ምቹ በሆነው በአይሲቲ ፓርክ ውስጥ ገንብቶ ባለፈው ሳምንት ላይ የምስክር ወረቀቱን አግኝቷል ማለት ነው። እንግዲህ ዳታ ሴንተር በዓለማችን ላይ በጣም ውስን የሚባሉ ሀገሮች ውስጥ ሲሆን እንደ አሜሪካ፣ ቻይና፣ ራሽያ፣ ኖርዌይ የመሳሰሉ ሀገራቶች ውስጥ የሚገኝ ሲሆን ትላልቅ ዳታ ሴንተሮች ሀገራችንም ኢትዮጵያ ከነዚህ አንዷ እንድትሆን አስችሏታል ማለት ነው። በአይሲቲ ፓርክ ውስጥ ከአራት በላይ ዳታ ሴንተሮች እየተገነቡ የሚገኙ ሲሆን እነሱ ስራቸው ተጠናቆ ወደ ስራ በሚገቡበት ሰዓት ሀገራችን በዳታ ሴንተርነት ከዓለማችን ከቀዳሚዎቹ ተርታ ትመደባለች ተብሎ ይጠበቃል ማለት ነው። እንግዲህ ይህ ዊንጎ አፍሪካ በጣም ሃይ ሴኩሪቲ ሲስተሞችን የፓወር ሲስተም እንዲሁም ደግሞ በጣም ስፒዱ ሃይ የሆነ የኢንተርኔት ኮኔክሽን ያለው ሲሆን ስራችንን በቀላሉ እንድንሰራ ያስችለናል ማለት ነው። ስለዚህ የግል ድርጅቶች ለአንድ ዳታ ሴንተር ወይም ደግሞ ስራዎቻቸውን ሴንትራላይዝ ለማድረግ የሚጠቀሙበትን ቴክኖሎጂ በትላልቅ ኮስት ሊሰሩ ያሰቡትን በመተው በቀላሉ ከአንድ ቦታ ላይ ከዚህ ክላውድ ሲስተም በመጠቀም ወጪያቸውን መቀነስ የሚችሉ መሆኑን ተገልጿል ማለት ነው። ወደ ሁለተኛው መረጃችን ስናልፍ አሜሪካ በግዙፉ የቴክኖሎጂ ኩባንያ አፕል ላይ ክስ መሰረተች። እንግዲህ ይህ ግዙፉ ቴክኖሎጂ ኩባንያ አፕል የስማርትፎን ገበያውን በብቸኝነት እየተጠቀመ ነው ስትል አሜሪካ ከሳለች ማለት ነው። አይፎንን እንግዲህ እንደምናውቀው አይፎን የምንጠቀም ሰዎች የአይፎንን ምርት ብቻ ካልሆነ በስተቀር የሌላ ፕሮዳክቶችን ለምሳሌ አንድሮይድ ሲስተሞች ላይ የሚሰሩ አፖችን መጠቀም አያስችልም ማለት ነው። የአሜሪካ ፍርድ ቤት ባቀረበው ኩባንያው የአይፎን ተጠቃሚዎችን ወደ መተግበሪያው አንዴ ከገቡ በኋላ እንዳይወጡ በመቆለፍ ያለ ፍላጎታቸው ደንበኛ እንዲሆኑ ማስገደዱን ገልጿል። እንግዲህ ይህ አንድ የቢዝነስ ስታይል ሲሆን የአንድን ድርጅት ፕሮዳክቶች አንዴ ከተገቡ በኋላ እንዳይወጡ ወይም ደግሞ እዛ ላይ ብቻ ኢንተረስትድ ሆነው እንዲሰሩ የማድረግ አንዱ የቢዝነስ ስትራቴጂ ቢሆንም ነገር ግን ሰዎችን ያለ ፍላጎታቸው እዛ ሲስተም ላይ ብቻ እንዲቆዩ ማድረግ በሕግ አንጻር ልክ አይደለም በሚል የአሜሪካ ፍርድ ቤት ክስ ቀርቧል ማለት ነው። በተለይም ኩባንያው ተወዳዳሪ መተግበሪያዎች ወደ ገበያ በሚገቡበት ጊዜ እንዲከሽፉ በማድረግና የራሱ መተግበሪያዎች ብቸኛ አማራጭ ሆኖ እንዲቀርቡ ለማድረግ ሕገ ወጥ እርምጃዎችን መውሰዱን ጠቁሟል። እንግዲህ አፕል በበኩሉ ደንበኞቹ ለረጅም ጊዜ የኩባንያውን ምርት ተጠቃሚ በመሆናቸው ደስተኛ እንደሆኑ ገልጾ የአሜሪካ ህግ መሰረት ደንበኞች የፈለጉትን መተግበሪያ መጠቀም እንደሚችሉ ጠቅሷል ማለት ነው። ስለዚህ ቅድም ልክ እንዳልኳችሁ የአንድ ማርኬቲንግ ስትራቴጂ መሆኑን ይሄ ሊያሳየን ይችላል ማለት ነው። ስለዚህ አፕል የራሱን ማርኬቲንግ ስትራቴጂ ተጠቅሞ አይፎንን አንድ ተጠቃሚ ከያዘ በኋላ አይፎን ላይ ያሉ አፖችን ብቻ ተጠቅሞ እዛ ላይ እንዲቆይ ማድረጉን
አስችሏል ማለት ነው። በመሆኑም አፕል የቀረበበትን ክስ እንደማይቀበለው በመግለጽ ክሱን አጥብቆ እንደሚቃወም ማስታወቁን ቢቢሲ ዘግቧል። ወደ ሶስተኛው መረጃችን እናልፍ። እንግዲህ ዓለማችን በተለያየ ቴክኖሎጂዎች እየተሽከዳደመች ወይም ደግሞ የተለያየ ቴክኖሎጂን እያየን ነው የምንገኘው። ባሳለፍነው ሳምንት ውስጥ እንግዲህ ደቡብ ኮሪያ ዓለምን ያስደነቀ ትልቅ ቴክኖሎጂ ይዛ ብቅ ብላለች። ይህም ቴክኖሎጂ ህንጻ ጋር በተገናኘ ነው። ይህ ህንጻ ድንገት ህንጻውን እያየንበት ባለንበት ሰዓት ላይ ስውር የሚል ወይም ደግሞ መሰወር የሚችል ህንፃን ገንብታ ዓለምን ጉድ አስብላለች። ይህ ህንፃ ቹዌኛ ከተማ በሚባል ውስጥ የተገነባ ሲሆን ሙሉ ስሙም ቹዌኛ ሲቲ ሞል ተብሎ ይጠራል። 450 ሜትር ወደ ላይ ርዝመት ያለው ሲሆን ይህ ህንፃ ለመስራት ረጅም አመታትን ፈጅቷል። በህንፃው ላይ ከ100 ሺህ በላይ LED ላይቶች የተገጠሙለት ሲሆን እንዲሁም የህንፃው 3 ፓርት ላይ የተለያዩ ካሜራዎችን ተገጥሞ አካባቢው ላይ ያለውን ኢሜጅ በመውሰድ ህንፃው ከዛ ኢሜጅ ጋር በማመሳሰል እንዲሰወር ማድረግ ተችሏል ማለት ነው። ይህ ህንፃ በአሁኑ ሰዓት ዓለማችን ላይ መነጋገሪያ የሆነ ሲሆን ከዚህ በፊት እንደምናውቀው የተለያዩ በተለይ በጦር ሜዳ ላይ ወታደሮች እንዲሰወሩ የሚያደርግ ቴክኖሎጂን ተሰርቶ ያየን ሲሆን በህንፃ ደረጃ ግን የመጀመሪያው ነው ተብሎለታል ማለት ነው። ይህ ህንፃ ቀንም ሆነ ማታ ላይ አካባቢውን በመምሰል በተገጠመለት የኤልኢዲ ላይት እና እንዲሁም ካሜራዎች አማካኝነት የፓናሮማ ኢሜጆችን በመውሰድ ህንፃው ሙሉ ለሙሉ እንዲሰወር ማድረግ ተችሏል ማለት ነው። እንግዲህ ይህንን አጠገባችሁ ያለውን ህንፃ አስቡት። ድንገት እያያችሁት ወይም በሞባይላችሁ እየቀረጻችሁበት ባለበት ሰዓት ላይ ድንገት ስልብ ብሎ ሲጠፋባችሁ ምን አይነት ፊሊንግ ሊሰማችሁ እንደሚችል መገመት ትችላላችሁ ማለት ነው። ይህ ህንፃ በአሁኑ ሰዓት ከመላው ዓለም በሚገኙ ጎብኚዎች እየተጎበኘ ነው የሚገኘው። ህንፃው ተሰወረ በምንልበት ሰዓት ግን ከአካባቢው ላይ ተሰወረ ማለት አይደለም። በአካል መዳሰስ ይቻላል። በእጃችን መዳሰስ እንችላለን፣ ወይም ደግሞ አጠገቡ ላይ ከሄድን በቀላሉ ህንፃው ላይ የሚሰጠውን አገልግሎቶች መጠቀም እንችላለን። ነገር ግን ለእይታ እነዛን ስክሪኖችን በመጠቀም ለእይታ መሰወር ይችላል ማለት ነው። ይህ ምንን ያመላክታል? ወደፊት እንደዚህ መሰወር የሚችሉ ከተማዎች እንደሚገነቡ ወይም ደግሞ መገንባት እንደሚችሉ ፍንጭ ሰጥቷል ማለት ነው። እንግዲህ ተመልካቾቻችን እስካሁን ያቀረብኩላችሁ መረጃ ይህንን ይመስል ነበር። አሁን ደግሞ አንድ ቲፕ ወደ እናንተ ፎርዋርድ ላድርግና ፕሮግራሜን አጠናቀቃለሁ ማለት ነው። የማይክሮሶፍት ወርድን ወይም ደግሞ የተለያዩ ዶክመንቶችን በምናዘጋጅበት ሰዓት ላይ ያንን ያዘጋጀነውን ወርድ ዶክመንት ወደ ፓወርፖይንት ለመቀየር ብዙ ጊዜ እንቸገራለን። በተለይ ተማሪዎች መመረቂያ ፔፐራቸውን ወይም እንዲሁም ደግሞ ለፕሮጀክቶችን ሰርተን ስናጠናቀቅ ለዛ የሚሆኑ ፕሬዘንቴሽኖችን ማቅረብ በጣም ስንቸገር እናያለን ማለት ነው። ስለዚህ ቴክኖሎጂው ይህንን በቀላሉ መፍታት የሚያስችል አንድ የኤአይ ሲስተም ይዞልን መጥቷል ማለት ነው። ይህም በቀላሉ ብሮዘራችሁን በመክፈት ጋማ ዶት አፕ የሚለውን ከከፈታችሁ በኋላ ሳይን አፕ ፍሪ ይላችኋል። ስለዚህ ኢሜይላችሁን በማስገባት ሬጂስተር ማድረግ የምትችሉ ሲሆን እዛ ሬጂስተር ካደረጋችሁ በኋላ ኢምፖርት ፍሮም ድራይቭ እና አፕሎድ ፋይል የሚል ይመጣላችኋል ማለት ነው። ስለዚህ ወርድ ፋይሉ ክላውድ ላይም ከሆነ ከክላውድ ላይ ወይም ደግሞ ከሌላ ኦንላይን ኢሜል ላይም ከሆነ ከኢሜልም ወስዶ ኮንቨርት ማድረግ ይችላል። እንዲሁም ደግሞ ዶክመንታችሁ ላፕቶፓችሁ ላይ ወይም ስልካችሁ ላይ ደግሞ ካለ አፕሎድ ፋይል የሚለውን ክሊክ በማድረግ ፋይላችሁን ካለበት ቦታ በመጥራት ማንኛውም ሳይዝ ሊሆን ይችላል፣ ብዙ ፔጅ ሊሆን ይችላል የሰራችሁት ወርድ ዶክመንት፣ ያንን ለፕሬዘንቴሽን በሚሆን መልክ ኮንቨርት አድርጎ ያወጣላችኋል ማለት ነው። አፕሎድ ፋይል የሚለውን ከነካችሁት በኋላ ዶክመንት የሚል ይመጣላችኋል። ዶክመንት ላይ ፍሮም ድራይቭ፣ ጋለሪ፣ ፍሮም ፋይል የሚል የተለያዩ ኦፕሽኖች አሉ። ፋይል ማይ ፋይል የሚለውን ክሊክ በማድረግ ወርድ ዶክመንት ያለበትን ቦታ ታስገባላችሁ ማለት ነው። ሶ ወርዱን እስክሪኑ ላይ እንደምትመለከቱት ሰሌክት ካደረጋችሁ በኋላ ወርዳችሁ ምንም ያህል ፔጁ ብዙ ቢሆንም ያንን ኮንቨርት አድርጎ ለፕሬዘንቴሽን መልክ በሚሆን መልክ ያወጣላችኋል ማለት ነው። ልክ ይህንን ወርድ ዶክመንት ሰሌክት ካደረጋችሁለት በኋላ ቀጥሎ የሚመጣላችሁ የፓወርፖይንት ቴምፕሌት ነው። ስለዚህ ፓወርፖይንታችሁ በምትፈልጉት ርዕሰ ጉዳይ ላይ
ቴምፕሌትን መምረጥ ትችላላችሁ። ለምሳሌ በኮንስትራክሽን፣ በሪል ስቴት እንዲሁም የተለያዩ ለፕሮጀክት ሊሆን ይችላል፣ ለትምህርት ቤት መመረቂያ ፔፐር ሊሆን ይችላል። ሶ የምትፈልጉትን ቴምፕሌት ከመረጣችሁ በኋላ ሰሌክት በማድረግ ሰብሚት ስትሉት ያንን ሬንደር አድርጎ ወደ ፓወርፖይንት ይቀየርላችኋል ማለት ነው። ወደ ፓወርፖይንት ከቀየረላችሁ በኋላ እዛ ላይ ማስተካከል የምትፈልጉት ነገር ካለ እዛው ላይ በቀላሉ ማስተካከል የምትችሉ ሲሆን፣ አስተካክላችሁ ከጨረሳችሁ በኋላ ሴቭ ቱ ድራይቭ በማድረግ ወይም ደግሞ ሴቭ በማድረግ ቀጥታ ወደ ፓወርፖይንት ወርድ ዶክመንታችሁን ይወስድላችኋል ማለት ነው። እንግዲህ ይህንን ፕሮሰስ ስታደርጉ ማክሲመም የሚወስድባችሁ ደቂቃ ከሁለት እስከ ሶስት ደቂቃ በሚፈጅ ጊዜ ውስጥ ይህንን ፓወርፖይንት መጨረስ ትችላላችሁ ማለት ነው። እንግዲህ ይሄ በተለይ ፕሮጀክት ለምትሰሩ፣ ለተማሪዎች፣ ፕሮጀክት ማኔጅመንት ላይ ላላችሁ ሰዎች በጣም የሚጠቅማችሁ ቲፕ ነው። ትራይ አድርጉት፣ በየቤታችሁ ሞክሩት፣ ትጠቀሙበታላችሁ ማለት ነው። እንግዲህ የዛሬው የሞዳ ኦንላይን ፕሮግራማችን ባጭሩ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። እስከ ሳምንት ቸርን ሰንብት።